ሰላም በዚህ ቪዲዮ ሌክቸር ደግሞ እንግዲህ ፕሪንሲፕልስ ኦፍ ኢንክሉዥን የኢንክሉዥን ምንለው ዋና ፕሪንሲፕሎች ምን ይመስላሉ የሚለው እናያለን ማለት ነው። ሶ ዘ ፋንዳሜንታል ፕሪንሲፕል ኦፍ ኢንክሉዥን fundamental principles of inclusion is all person should learn, work and live together wherever possible regardless of any difficulties or difference they may have የሚለው እንግዲህ ዋናው የፋንዳሜንታል ፕሪንሲፕል ኦፍ ኢንክሉዥን ምንለው ምንድነው? ማንም ተማሪ ምን መሆን አለበት? በጋራ መማር አለበት፣ በጋራ መስራት አለበት፣ ሊቭ በጋራ መኖር አለበት wherever possible እስከተቻለ ማለት ነው regardless of any difficulties or difference they may have ያለምንም ልዩነት ማለት ነው እና መድሎ ማለት ነው። So inclusive education extend beyond special need arising from disabilities and include consideration of other source of disadvantage and marginalization such as gender, poverty, language, ethnicity and geographical location ከምንላቸው እነዚህን education extend beyond special need ከስፔሻል ኒድ በላይ መሆን አለበት ነው የሚለው right. So እነዚህ ጂኦግራፊካል ጀንደር እነዚህ አይነት ማርጂናላይዝድ የሆኑት ወይም ዲስአድቫንቴጅ የሆኑትን ምን ማድረግ ነው? ኮምፐንሴት ማድረግ አለብን ነው ማካካስ አለብን ከዚህም በላይ ነው የሚለው right. So the complex interrelationship that exists among these factors and the interaction with disability must also be able to focus on attention ነው የሚለው. So beside inclusion begins with premises that all person have unique characteristics, interest. እንግዲህ እዚህ ኢንክሉዥን ስናይ የሚጀምረው ምንድነው ማለት ነው? ፕሪሚስ that all person ማንም ሰው ዩኒክ የሆነ ካራክተሪስቲክስ አለው፣ ልዩ የሆነ ባህሪ አለው፣ ልዩ የሆነ ፍላጎት አለው፣ ልዩ የሆነ ችሎታ አለው and ፓርቲኩላር የሆነ ለርኒንግ ኒድ አለው፣ የሆነ ስፔሲፊክ የሆነ የሚፈልገው የትምህርት አይነት አለ፣ ትምህርት ፍላጎት አለው። እንዲሁ ነው further all persons have equal access እንዲሁ ነው ሁሉም ሰው እኩል የሆነ አክሰስ አለው፣ access of education መኖር አለበት ነው። ኤምፕሎይመንት የስራ ቅጥር መኖር አለበት፣ እንዲሁ ነው አገልግሎት ማግኘት አለበት ነው የሚለው። so inclusion implies a transition right. inclusion ምንለው እንግዲህ ነው a transition from separate to segregate learning and working environment for person with disability to community based system ነው። እንግዲህ ኢንክሉዥን ኢምፕላይ የሚያደርገው ምንድነው? ከሰፓሬት ወይም segregated ከሆነ የብቻ ከሆነ ወይም ከተለያየ የመማር ወይም የመስራት ኢንቫይሮንመንት ወደ መምጣት ነው። ኮሚኒቲ ወደ ማህበረሰባዊ ወደ ሶሳይቲ መምጣት ነው right. ለምሳሌ ብቻ የሚኖረው የሚዋለውን የሚሰራ የነበረውን ወደ ማህበረሰብ ማምጣት፣ ባንድ ላይ እንዲሰራ ባንድ ላይ ተቻችሎ እንዲኖር ማድረግ ነው የሚለው right. So moreover effective transition from segregated service to inclusion system requires careful planning and structural change to ensure the persons with disability are provided with appropriate accommodation and support that ensure an effective and inclusive learning right. እና እዚህ ጋር ኬርፉል የሆነ ፕላኒንግ እነዚህ ከሰግሪጌትድ ሰርቪስ ቱ ኢንክሉሲቭ ሲስተም ወይም ከሰግሪጌትድ ለርኒንግ ወደ ኮሚኒቲ ስናመጣ ቤዝድ ሲስተም ስናመጣው ምን መሆን አለበት? ኬርፉል የሆነ ፕላኒንግ ልናደርግ ይገባል። አግባባዊ ያለው ፕላን ሊደረግ ይገባል። ስትራክቸራል የሆኑ ቼንጆች ሊኖሩ ይገባል። ምክንያቱም የተሻለ ዲሳቢሊቲ ምንላቸው እነዚህ ዲሴብል የሆኑ ማህበረሰቦችን ተገቢውን የሆነ አገልግሎት ለመስጠት ተገቢውን የሆነ ፍላጎታቸውን ለነሱ ለማሟላት ምን መሆን አለበት? they must be careful planned ነው ማለት ነው። So further has provide for major inclusion principles that support inclusive practice. እንግዲህ አራት አይነት እንትኖች አሉ እዚህ inclusive practiceዎች ምንላቸው? The first one is inclusion is process ነው። inclusion ምንለው አካታችነት ምንለው ሂደት ነው።
ሂደት ነው። ሶ ኢት ሃዝ ቱ ቢ ሲን አስ ኔቨር ኤንዲንግ ሰርች ፎር ቱ ፋይንድ ቤተር ዌይ ቱ ሪስፖንድ ቱ ዳይቨርሲቲ። እንግዲህ ዳይቨርሲቲ ለምንለው ነገር አሪፍ ነገር መፈለግ ነው። ኢትስ ቤተር ዌይ ስፖርት ዳይቨርሲቲ ራይት it is about learning how to live with difference and learning how to learn from difference ነው። እንግዲህ በጋራ ስንኖር ከልዩነት ጋር እንዴት ተቻችለን መኖር እንዳለብን ልዩነታችን እንዴት አክብረን መኖር እንዳለብን የሚያሳይ ነው ማለት ነው። right so difference comes to be seen more positively as stimulus for fostering learning among children and adults። ልዩነታችን ልክ እንደ ሞር ፖዚቲቪቲ ማየት አለብን። እንዲሁ ደግሞ አንዱ ከአንዱ ጋር ለመማር ምን እንደሚፈጥር ኦፖርቹኒቲ እንደሚፈጥር ማየት አለብን ነው የሚለው። ሌላ ደግሞ ኢንክሉዥን ኢዝ ኮንሰርን ዊዝ አይደንቲፊኬሽን ኤንድ ሪሙቫል ኦፍ ባሪየርስ። እንግዲህ አይደንቲፊኬሽን ኤንድ ሪሙቫል ኦፍ ባሪየርስ ዳት ሂንደር ዘ ዲቨሎፕመንት ኦፍ ፐርሰን ዊዝ ዲስኤቢሊቲ። እንግዲህ ፐርሰን ዊዝ ዲስኤቢሊቲ የምንላቸውን ባሪየሮችን መለየት መቻል አለብን። እነዚህ ዲስኤብል የሆኑ ማህበረሰቦች ባሪየራቸውን፣ እክላቸውን፣ እንቅፋታቸውን መለየት አለብን። ኮንሰርን ማድረግ አለብን ማለት ነው እነሱ። so it involves collating and evaluating information from wider variety of sources in order to plan for improvement in policy and practice። እንግዲህ ፖሊሲውና ፕራክቲሱን ሂደቱን ለማስተካከል ምን ማድረግ አለብን? ኢምፕሩቭ ለማድረግ ምን ማድረግ አለብን? ዋይደር ከሆነ ሶሳይቲ ምን ማድረግ አለብን? ኮሌክት ማድረግ አለብን ኢንፎርሜሽኖችን ራይት። ኢቫሉዌት ማድረግ አለብን ራይት። እነዚህ የሆነ ስትራቴጂ ለማውጣት የሆነ ፖሊሲ ለማውጣት ምን ማድረግ ከብዙ ሶሳይቲዎች መረጃዎችን ኮሌክቲንግ አድርገን ኢቫሉዌት አድርገን ፕላን ማድረግ አለብን ራይት። ኢን ኦርደር ቱ ፕላን ለማድረግ ወይም የሆነ ነገር ለማሻሻል ምን ማድረግ አለብን? you have to collect and collect evaluate information from wider variety of society ነው የሚለው። it is about using evidence of various kinds to stimulate creativity and problem solving. Right? It is about using evidence for various kinds of stimulus creating and problem solving ነው የሚለው። እንግዲህ ኤቪደንሶችን መጠቀም መቻል አለብን ነው የሚለው። እነዚህ ክሬቲቪቲ ፕሮሞት ለማድረግ ክሬቲቪቲ ስቲሙሌት ለማድረግ ፕሮብለም ሶልቪንግ ስቲሙሌት ለማድረግ you have to using evidence for various kinds of stimulates. so third one is inclusion is about the presence ነው right። inclusion ምንለው the presence ነው፣ participation ነው፣ achievement of all person right። inclusion ምንለው አካታችነት ምንለው ምን መሆን አለበት? ሁሉም መገኘት አለበት፣ ፕሬዘንት ማድረግ አለበት፣ ፓርቲሲፔት ማድረግ አለበት፣ መሳተፍ አለበት። አቺቭመንት ኦፍ ለሁሉም ደግሞ አቺቭመንት ነው የሚለው right። so presence ምንለው ነገር ምንድነው? it is concerned with all peoples are provided and how rely punctually they attend ነው። እንዴት ነው በሰዓቱ መገኘታቸውን። ፓርቲሲፔሽን ምንለው ደግሞ relate to the quality of their experience የኳሊቲያቸውን ኤክስፒሪየንስ የሚያደርጉ ልምዳቸው ያለውን ነገር must incorporate the views of learners or workers and achievement ምንለው ደግሞ is about outcome of learning process or across curriculum ነው። ስለዚህ not just test and exam result ነው። እዚህ achievement ምንለው ውጤት እነዚህ ፈተናና የውጤት ሳይሆን achievement ምንለው is about the outcome of learning across the curriculum. So inclusion invokes a particular emphasis on those who may be at risk of marginalization, exclusion or underachievement ነው የሚለው። እንግዲህ ኢንክሉዥን ምንለው በጣም ትኩረት የሚሰጠው ምን ላይ ነው የሚለው በጣም ሪስክ የሆኑት ማርጂናላይዝድ የተደረጉት የተገለሉት ኤክስክሉድ የተደረጉት ኦር አንደርአቺቭመንት የሆኑት emphasize ያደርጋል right። this indicates the moral responsibility to ensure that the at risk are carefully monitored and then that steps are taken to ensure their presence, participation and achievement
ስለዚህ እነዚህ ሜዥር ይወስዳል ማለት ነው። እነዚህን ማርጂናላይዝድ የሆኑት ኤክስክሉድ የተደረጉት አንደር አቺቭመንት የሆኑት የተሻለ እንዲኖራቸው ማሳካት እንዲችሉ ምን ያደርጋል? ኢንዥር ዴር ፕሬሰንስ ፓርቲሲፔሽንን አቺቭመንታቸውን ያሻሽላል ማለት ነው። ራሽናልስ ፎር ኢንክሉዥን እንግዲህ የኢንክሉዥን የምንለው ነገር የአካታችነት አስፈላጊነት ማለት ነው። ወይም ለምን አስፈለገ የሚለውን ስናይ ኢምፕሊሜንቴሽን ኦፍ ኢንክሉዥን ሃዝ ናምበር ኦፍ ራሽናልስ እንግዲህ ኢንክሉዥን ኢምፕሊመንት ማድረጋችን ሃዝ ናምበር ኦፍ ራሽናልስ ብዙ ምክንያት አለው፣ ብዙ ጥቅም አለው። ዘ ማጀር ዋን ኢንክሉድስ ኤዱኬሽናል አለው። ኤዱኬሽናል በትምህርቱ ዘርፍ የራሱ ምክንያት አለው፣ ራይት የራሱ ጥቅም አለው ማለት ነው። ሶሻሉ ላይ የራሱ ጥቅም አለው፣ ሌጋሉ ላይ የራሱ ጥቅም አለው። ኢኮኖሚክ ኤንድ ኢንክሉሲቭ ሶሻል ቢልዲንግ ፋውንዴሽኑ ላይ አለው። እስቲ እያንዳንዳቸውን ስናይ ኤዱኬሽን ፋውንዴሽን ትምህርት ላይ ምን አስተዋጽኦ አለው ወይም ጥቅም አለው ስንል ችልድረንስ ዱ ቤተር አካዳሚካሊ እዚህ ጋር ተማሪዎች አካዳሚካሊ አቺቭ ያደርጋሉ ማለት ነው። ራይት ውጤት ያመጣሉ፣ የተሻለ አቺቭ ማድረግ ይችላሉ። ሳይኮሎጂካል ኤንድ ሶሻል ኢንክሉሲቭ ሴቲንግ ነው። በማህበረሰቡ ላይ ኢንክሉሲቭ የሆነ ሴቲንግ ይኖራቸዋል ማለት ነው። ሞር ኤፊሽንት ዩዝ ኦፍ ኢኮኖሚክ ሪሶርስ እንግዲህ ኢኮኖሚክ ሪሶርሶችን በተቻለን አቅም እንድንጠቀም ያስችለናል ማለት ነው። ዲክሪዝ ድሮፕ አውት ኤንድ ሪፒቲሽን እንግዲህ ከክላስ መውደቅ ወይም ከትምህርት መውደቅ እና መድገም የሚለውን ነገር ይቀንሳል። መድገም የሚለውን ይቀንሳል። ቲቸርስ ኮምፒቴንሲ እንግዲህ የመምህሮች ተወዳዳሪነት ይጨምራል ማለት ኖሌጃቸው ይጨምራል፣ ስኪላቸው ይጨምራል፣ ኮላቦሬሽናቸው ይጨምራል፣ ሳቲስፋክሽናቸው ይጨምራል። ሌላ ደግሞ ሶሻል ፋውንዴሽኑን ስናይ ደግሞ በሶሻል ሶሳይቲ ላይ ምን ጥቅም አለው የሚለውን ስናይ ሰግሪጌሽን ቲችስ ኢንዲቪጁዋልስ ቱ ቢ ፊርፉል ኢግኖራንት ኤንድ ብሪድ ፕሪጁዲስ ነው። እንግዲህ እናውቃለን ሰግሪጌሽን ምንለው ወይም ልዩነት በልዩ ስንኖር የብቻ ስንኖር ምንድን ነው በጣም ያስፈራል፣ ኢግኖራንት ነው፣ እንዲሁም ብሪድ ፕሪጁዲስ ያመጣል ማለት ነው። ራይት but so all individuals need an education that will help them develop relationship and people's for life in a wider community ስለዚህ ይህን ካወቁ ደግሞ ሶሳይቲዎች እነዚህ ኦል ኢንዲቪጁዋሎች ምን መሆን አለባቸው ነው need education that will help them to develop relationship ግንኙነታቸውን ዲቨሎፕ ማድረግ አለባቸው። እንዲሁ ደግሞ prepare them for life in the wider community wider የሆነ ኮሚኒቲ ያስፈልጋቸዋል ማለት ነው። ስለዚህ ይህን ለማድረግ አንደኛው ራሽናል ነው ማለት ነው። ራይት ሌላው ምክንያት ነው ማለት ነው። Only inclusion has the potential to reduce fear and to build a friendship, respect and understanding እንግዲህ ይህን ማድረግ የሚችል ምን ብቻ ነው? ኢንክሉዥን ነው፣ አካታችነት ብቻ ነው። ፍሬንድሺፕ፣ ሪስፔክት ኤንድ አንደርስታንዲንግ ላይ ሪዲዩስ የሚያደርግ ማለት ፊርን ወይም ፍርሃትን። ለምሳሌ ብዙ ሰው ብቻውን ሁሉ የሚኖር ከሆነ ይሰጋጋል። ግን በኮሚኒቲ መኖር የሚችል ከሆነ ጀስት ፊራችን ይቀንስልናል ማለት ነው። ስጋታችን አንሰጋም። ራይት ፍሬንድሺፕ ቢውልድ ማድረግ እንችላለን። ሪስፔክት እና አንደርስታንዲንግ ይኖረናል። የመከባበር፣ የመቻቻል፣ የመረዳዳት እንደዛ አይነት ነገር ይኖራል ማለት ነው። ይህ እነዚህ አይነት ነገሮችን ለማምጣት ደግሞ ኢንክሉዥን ያስፈልገናል ማለት ነው። ሌላ ደግሞ ሌጋል ፋውንዴሽን ነው። ሌጋል ፋውንዴሽንስ ኦል ኢንዲቪጁዋልስ ሃቭ ዘ ራይት ቱ ለርን ኤንድ ሊቭ ቱጌዘር ማንም ግለሰብ የመኖር የመማርና አብሮ የመኖር መብት አለው። Human beings should not be divided or discriminated against by being excluded or sent away because of their disability እንግዲህ ሰዎች ደግሞ ዲሴብል ስለሆኑ ምን መሆን የለባቸው? they must not be excluded መደረግ የለባቸው። there are no legitimate reason to separate children for their education እንግዲህ ህጋዊ የሆነ ምክንያት የለም እንግዲህ ተማሪዎችን ለመለየት
ለትምህርት ማለት ነው። ለትምህርት ብለን መለየት የለብንም ማለት ነው። ሌላ ደግሞ ኢኮኖሚኩ ላይ ደግሞ በኢኮኖሚ ላይ ደግሞ ምን ጥቅም አለው የሚለውን ስናይ ኢንክሉሲቭ ኤዱኬሽን ሃዝ ኢኮኖሚክ ቤኔፊትስ እንግዲህ በኢኮኖሚው ዘርፍም ይጠቅመናል። ቦዝ ፎር ኢንዲቪጁዋል ፎር ሶሳይቲ ለማህበረሰቡ ሆኖ ለግለሰቡ በጣም ጥቅም አለው ማለት ነው። And also inclusive education is more cost effective than creations of special school across the country እንግዲህ ኮስት ኢፌክቲቭ የሆነ ሜትድ ነው ማለት ነው። and than the creations of special school across the country ነው የሚለው children with disability go to local school እንግዲህ ማንም ዲስኤቢሊቲ የሆነ ስቱደንት ችልድረን ምን ማድረግ ይችላል? ትምህርቱን መከታተል ይችላል። reduce wastage of repetition and drop out ትምህርት መውደቅና መድገም እንዳይኖር ያደርጋል። children with disability live with their families use community infrastructure right እንግዲህ ከዲስኤቢሊቲ ጋር ወይም ከሚኖሩ ማህበረሰቦች ምን አላቸው? ኢንፍራስትራክቸሮችን ይጠቀማሉ ነው የሚለው መጠቀም ይችላሉ። ቤተር ኤምፕሎይመንት ኤንድ ጆብ ክሬሽን ይኖራል። የተሻለ የስራ ቅጥርና የስራ እድል ይፈጥራል ነው የሚለው። ፋውንዴሽንስ ፎር ቢልዲንግ ኢንክሉሲቭ ሶሳይቲ እንግዲህ ሶሳይቲው ላይ ምን አይነት አስተዋጽኦ አለው ወይም ጥቅም አለው ስንል ፎርሜሽንስ ኦፍ ሙቹዋል አንደርስታንዲንግ እና አፕሪሺዬሽንስ ኦፍ ዳይቨርሲቲ እንግዲህ እርስ በርስ የመቻቻልና የመረዳዳት አፕሪሺዬት የመደራረግ ዳይቨርሲቲያቸው ልዩነታቸውን የማክበር የመፈለግ አይነት ደስ የሚል ማለት ቢልዲንግ አፕ ኢምፓቲ እርስ በርስ የመተዛዘን ቶለራንስ የመቻቻል ኮኦፕሬሽን በጋራ የመስራት አቅምን ቢልድ ያደርጋል። and also you have to promote sustainable development ቀጣይነት ያለው እድገት ለማምጣትም ይጠቅማል ማለት ነው። ሶ ይሄን አይነት ራሽናሎች አሉ። ስለዚህ ከነዚህ ውስጥ ፈተና ሜቢ ከመጣ you have to list out እንግዲህ ፋውንዴሽንስ ፎር ቢልዲንግ ኢንክሉሲቭ ሶሳይቲ እነዚህን ፖይንቶች ማወቅ አለባቸው። ኢኮኖሚክ ፋውንዴሽን ውስጥ ምንድነው? ሌጋል ፋውንዴሽን ውስጥ ምንድነው? እንዲሁ ደግሞ ሶሻል ፋውንዴሽኑ ኤዱኬሽናል ፋውንዴሽን የሚለውን ነገር እያንዳንዱ ነገር መረዳት አለባቸው ማለት ነው። ሶ in the next video factors that influence developments of inclusion ለማሳደግ ፋክተሮች ተጽዕኖዎች ምንድናቸው የሚለውን ነገር እናያለን ማለት ነው። stay with me with this channel